ሰላም በመላው ዓለም ያላችሁ የቻናሌ ቤተሰቦች እንዴት አላችሁ? በያላችሁበት ሰላምታዬ ይድረሳችሁ። ዛሬ ላቀርብላችሁ የተዘጋጀሁበት ቪዲዮ ምንድነው? የተለያዩ ስልኮችን ወይንም ደግሞ የተለያየ ሰው እጅ ላይ ያለ ስልክን እንዴት መጥለፍ እንችላለን የሚለውን ነው። ከፍቅረኛችን ላይ ወይ ደግሞ ከልጆቻችን ከጓደኞቻችን ላይ ለመልካም ተግባር እንዴት ስልካቸውን ጠልፈን የሚያወሩት የሚነጋገሩትን መስማት እንችላለን የሚለውን አሳያችኋለሁ። በመጀመሪያ ማቀርብላችሁ ስልካቸውን እንዴት መጥለፍ ይቻላል የሚለውን መጀመሪያ አቀርብላችኋለሁ። ከዛ ባለፈ ደግሞ የተጠለፈን ስልክ ለማወቅ የሚያስችልን ዘዴ እሱንም አሳያችኋለሁ። በመጨረሻ በሶስተኛነት የተጠለፈን ስልክ ወይንም የጠለፍነውን ስልክ ሳንፈልገው ስንቀር ወይ ደግሞ የተጠለፈን ስልክ ሌላ ሰው አውቆት ሌላ ችግር ከመድረሱ በፊት እንዴት አድርገን ማስወገድ እንችላለን የሚለውን አሳያችኋለሁ። ፕሊዝ እባካችሁ ይህን ቪዲዮ አይታችሁ ለመጥፎ ነገር እንደማታውሉት ተስፋ አድርጋለሁ። እሱንም ማድረግ የለባችሁም ብዬ አምናለሁ። እባካችሁን ለመልካም ነገር ተጠቀሙበት። መልካም ማድረግ ሁልጊዜም መልካም ነው። ለመጥፎ ነገር መነሳሳት የለብንም። ስለዚህ እሱን ነገር ብቻ ታደርጋላችሁ ማለት ነው። ስለዚህ ይሄንን ተግባር ስንሰራ ወይንም ይሄንን አፕሊኬሽን ይሄን ቪዲዮ ስሰራላችሁ ምንም አይነት አፕሊኬሽን አያስፈልግም። ቀጥታ ስልካችን ላይ ባለው አፕሊኬሽን ብቻ እንጨርሰዋለን። በጣም ቀላል ነው። ስለዚህ ተከታተሉ ወደ ቪዲዮ። እሺ፣ ስለዚህ ምንድነው የምናደርገው? ቀጥታ ኮል ውስጥ እገባለሁ። ኮል ውስጥ እገባና የአንድ ሰውን ስልክ ለመጥለፍ ስፈልግ በዛ ሰው ስልክ ላይ ሄጄ ነው እንግዲህ ይሄንን ኮድ ላስገባ የምችለው ማለት ነው። በዚህ ኮድ አስገባና የራሴን ስልክ ቁጥር ነው የምጽፈው ማለት ነው። እሱን ለማድረግ ስታር 21 ስታር እልና የራሴን ስልክ ቁጥር አስገባለሁ ማለት ነው። በምጠልፈው ስልክ ፎን ላይ ማለት ነው። ወይንም በምጠልፈው የስልክ ቀፎ ላይ የራሴን ስልክ ቁጥር አስገባለሁ ማለት ነው። እንደዚህ ብዬ የራሴን ስልክ ቁጥር አስገባለሁ። እናንተ የምትፈልጉት የራሳችሁን ነው የምታስገቡት። ከዛ መጨረሻ ላይ መሰላል እጫንና እደውላለሁ። ይሄው ኮል ፎርዋርዲንግ አለ። በቃ ጨርሻለሁ። ኦልሬዲ ፎርዋርድ ያደረኩት ሬጂስትሬሽን ዋዝ ሰክሰስፉል አለ። አንዳንድ ስልኮች የሚያሳዩት ነገር አለ ፎርዋርድ ሲደረጉ። ለምሳሌ ቆይ ላሳያችሁ። እዚህ ጋር ይታያችኋል አይደል? እዚህ ጋር እዚህ ከላይ ኮርነር ላይ ከራይት ኮርነር ላይ ይታያችኋል አይደል? ሉክ ይችኛዋ የቀስት ምልክት ያለባት ኮል ነገር ኖራ ግን የቀስት ምልክት ያለባት ይችኛዋ መጠለፏን የምታመለክተናት። አንዳንድ ስልኮች ያመለክታሉ፣ አንዳንዶች ደግሞ አያመለክቱም። እና ስለዚህ መጠለፍ አለመጠለፉንም ቼክ የምናደርግበት ነገር አለ። እሱንም አሳያችኋለሁ ማለት ነው። እሺ፣ ስለዚህ ተጠለፈ ማለት ግን መጠለፍ አለመጠለፉ የምናውቅበት ዘዴሳ ምንድነው መሆን ያለበት? እሱን ላሳያችሁ። የስልካችን የተጠለፈ መሆኑን የምናውቅበት መንገድ አንደኛው መንገድ ስታር መሰላል 6161 መሰላል አድርገን እንደውላለን ማለት ነው። ጀስት አሁን የተጠለፈው 18 ቤት ነው። ጀስት ኮል ፎርዋርዲንግ እና ቮይስ ኖት ፎርዋርድድ ይላል። አሁን እኔ ይሄኛው ነው፣ ይሄ ባልተጠለፈው ነው አሁን ቼክ ያደረኩላችሁ። የተጠለፈውን ደግሞ እንየው።
18 ቤቱ ማለት የጠለፍኩበት ነው። ስለዚህ ምን ይላል? ኮል ፎርዋርዲንግ ቮይስ ኖት ፎርዋርድድ ይላል። ምንም አልተጠለፈም ማለት ነው። አሁን ሌላኛው ሲሟን ላይ ያለውን ስልክ ቁጥር ላሳያችሁ። ሲሟን ላይ ያለው ስልክ ቁጥር የተጠለፈው ነው። አሁን በሌላኛው መንገድ ደግሞ ላሳያችሁ። ስታር መሰላል 21 መሰላል ብዬ እጽፋለሁ። ዜን ዲያል አረጋለሁ። በሲሟን በ86 ቤቱ እንትን እለዋለሁ፣ እደውላለሁ። ስለዚህ አያችኋል የጠለፈን ስልክ ቁጥር ይሄ ነው ማለት ነው። ያመጣልናል። ቮይስ ብሎ ስልክ ቁጥሩን የጠለፈንን ያመጣልናል። ስለዚህ በዚህ መንገድ የተጠለፍን መሆኑን ማወቅ እንችላለን። አንዴ እንደተጠለፍን ካወቅን በኋላ እንዴት ነው ይሄን የተጠለፈን ስልክ ቁጥር የተጠለፈውን ስልካችን መመለስ ያለብን ወይንም ደግሞ ሪሙቭ ማድረግ ያለብን የሚለውን አሳያችኋለሁ ቀጥሎ። እሱ ምንድነው? ቀጥታ ኮድ ነው የምንጽፈው ልክ እንደ ቅድሙ ማለት ነው። 2 መሰላል 00 2 መጨረሻ ላይ መሰላል አድርገን እንደውላለን። የምንደውለው የተጠለፍን ሰዎች ነው። እዚህ ጋር ግር እንዳይላችሁ የተጠለፍን ሰዎች ነው የምንደውለው። ስለዚህ ቀጥታ ኢሬዝ ያደርግልናል። ይሄን ስንል አውቶማቲካሊ ኢሬዝ ያደርግልናል። ይሄ ደግሞ ምንድነው የሚያመለክታችሁ ነገር አለ። እዚህ ጋር ላይ የተጠለፈ ነገር ብዬ በቀይ ላይ ያሳይቻችሁ ነበር አይደል? ቅድም ላይ የተጠለፈ መሆኑን የሚያመለክት ነገር ላይ የስልክ በቀስት ያመለክት ነበርና ያቺ ነገር አሁን ጠፋች። አያችሁታል? የለችም። እሺ የቻናሌ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ አስተማሪ ነው ብላችሁ የምታስቡ ከሆነ ላይክ አድርጉ። ለሌሎች ደርሷቸው ይማሩበታል ብላችሁ የምታስቡ ከሆነ ሼር አድርጉልኝ። ፈጽሞ አዲስ የሆናችሁ ሰዎች ግን ላይክ፣ ሼር ኤንድ ፋይናሊ ሰብስክራይብ ማድረጋችሁን እንዳትረሱ። ስለነበረን ቆይታ እጅግ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ።